ሰላም እንዴት ቆያችሁልኝ ወደ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ ዛሬም እንደተለመደው በሌላ ስራ መጥቻለሁኝ ዛሬ ደግሞ የጎድን ጥብስ ነው ይዤላችሁ መጣሁት በጣም ቀላል የሆነ በጣም ጣፋጭ የሆነ የጎድን ጥብስ ይዤላችሁ መጥቻለሁኝ እንደምትወዱት ተስፋ አደርጋለሁኝ ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደወል ምልክቷን የመጀመሪያውን ኦል የምትሏን መጫናችሁ አትዘንጉ ይሄንን ቪዲዮ ከወደዳችሁ ደግሞ ላይክ አድርጉ እስከ ቪዲዮ መጨረሻ ድረስ አብራችሁ ሁኑ እንግዲህ የጎድን ጥብሳችን ለመስራት እዚህ ጋር የሚያስፈልጉኝ ነገሮች በሙሉ አዘጋጅቻለሁኝ ዋናውና ትልቁ ነገር ያው የጎድን አጥንት ያስፈልገናል ስጋ ያለው በደንብ ስጋ ያለው የጎድን አጥንት አለኝ ሲዝኖች ደግሞ እዚህ ጋር እኔ የምፈልጋቸውን አዘጋጅቻለሁ እናንተም የፈለጋችሁትን ነገር በፈለጋችሁት ሲዝን ማድረግ ትችላላችሁ ማለት ነው ጨው ቆንዶ በርበሬ እና ደግሞ የባርቢኪው ሲዝኒንግ አለኝ እና ኦል ፐርፐስ ሲዝኒንግ አለኝ ባርቢኪው ሳስ አለኝ እነዚህን ጨማምሬ ያው ቆንጆ የሆነ የጎድን አጥንት ሰራለሁኝ ማለት ነው አንዳንድ ማንኪያ የሚሆን ከሁሉም ላይ ጨምራለሁኝ ከቅመሞቹ ላይ ማለት ነው አንዳንድ ማንኪያ የሾርባ ማንኪያ ከዛ ጨው ጨምራለሁኝ ቆንዶ በርበሬም እንዲሁ ጨምራለሁ ከዛ ኦሊቭ ዘይት ጨምርበታለሁኝ በደንብ አርገን ግባቶቻችንን በደንብ ሚክስ እናደርጋቸዋለን እንደምታዩት የባርቢኪው ሶሳችን እስካሁን አልጨመርንበትም በኋላ መጨረሻ ላይ ነው የምንጨምረው አጥንቱ በደንብ ከበሰለ በኋላ ከደረሰ በኋላ ወደ መጨረሻ በቅቶታል ስንለው የምንጨምረው ምክንያቱም ቶሎ የማቃጠል ባህሪ ስላለው እንዳያቃጥልብንና ስጋው ሳይደርስ ወይ ደግሞ ጎድናችን ሳይደርስ እንዳይለበለብብን በኋላ ወደ መጨረሻ አካባቢ ነው በድጋሚ አውጥተን የባርቢኪው ሶሱን እንቀባዋለን ማለት ነው ከዛ በመታዩት መልኩ የጎድን ስጋን አውጥቻለሁኝ እርግጠኞች መሆን አለባችሁ እዚህ ሀገር በብዛት የሚበዛው የአሳማ አጥንት ስለሆነ በትክክል የበሬ መሆኑና አለመሆኑን ቼክ ማድረግ አለባችሁ ስለዚህ እኔ በደንብ ቼክ አድርጌ አሳይቻችኋለሁኝ የቢፍ ሪብ ነው የሚለው ስለዚህ ያሳማውም የበሬውም በደንብ ለይቶ የሚያውቀው ሰው ካልሆነ በስተቀር ብዙም አይለያይም ስለዚህ ያው አሳማ ማትበሉ ከሆነ በደንብ እርግጠኞች ሁኑ በብዛት የሚገኘው ያው የአሳማ አጥንት ስለሆነ እንዳትሸወዱ ብዬ ነው በዚሁ አጋጣሚ ከዛ በመታዩት መልኩ በፔፐር ታወል ወይም ደግሞ በንጹህ ጨርቅ ደሙን በደንብ አርጌ ካጸዳሁት በኋላ ከዛ ሪባችን ስጋ ባለበት በኩል ሳይሆን በዚህ ባጥንቱ በኩል መነሳት ያለበት የሆነ ጮማ ነገር አለ ልክ እንደዚህ እንደ ወረቀት ተቀዶ የሚነሳ ጮማ ነገር አለ ስለዚህ አነሳዋለሁ ማለት ነው እሱን ካላነሳ ነው በኋላ አንደኛ አጥንታችን ራሱ ለመለየት ያስቸግራል በጣም ጠንካራ ነው ስታዩት በጣም ስስ ይመስላል ነገር ግን በጣም ጠንካራ በጥርስ ማኘክ ራሱ አይቻልም የሆነ ላስቲክ ነገር ነው ስለዚህ መውጣት ስላለበት አውጥቻለሁ ማለት ነው አሁን አጥንታችን በጣም በቀላሉ መለየት እንችላለን ማለት ነው አጥንቱን በደንብ ያያያዘው ያ ጮማ ነበር ስለዚህ እሱን አንስተናል ከዛ በጣም ፋቱን ፓርት በጣም ምንድነው ጮማ ያለበት ቦታ ላይ በደንብ እንደዚህ በእጅ ቀናንሸዋለሁኝ ይሄ ቢበላ ራሱ ለጤና ራሱ ጥሩ አይደለም የሆነ ላስቲክ ነገር ነው ስለዚህ መውጣቱ በጣም መልካም ነው አንዴ መስመሩን ካገኛችሁት በኋላ በጣም በቀላሉ ነው ተተርትሮ የሚወጣው በጣም በቀላሉ ያን ያህል አታግልም በጣም ቀላል ነው እንደምታዩት አንዴ መስመሩን ካገኛችሁት ምንድነው ይሄ ፋቱ ፓርት ካገኛችሁት ከዛ ተርተር ብሎ ነው የሚወጣው በጣም በቀላሉ ሪብ በመንሰራበት ጊዜ ይሄ ሁሌ መውጣት ያለበት ፋት ፓርት ነው ምንም አስፈላጊ አይደለም ያው አጥንቱን ለማያያዝ ነው እንደነገርኳችሁ እዛ ያለው ስራው አጥንቱን ለማያያዝ ነበር ስለዚህ ስራውን ጨርሷል ማለት ነው በመታዩት መልኩ በደንብ አርጌ ጮማውን ካወጣሁኝ በኋላ ከዛ ጋር ደግሞ እንደምታዩት ወደ ኦቨን ማስገባበት ንቃ አዘጋጅቻለሁኝ
ከስር የመጋገሪያ እቃዬን አድርጌ ከዛ ፎይል አድርጌበታለሁ ከዛ ደግሞ ከላይ ልክ እንደ ወንፊት ነገር እንደምታዩት አድርጌበታለሁኝ ወንፊቱ ወደ በኋላ ቅባቱ በደንብ ከጎድን ጥብሳችን ላይ ወርዶ ከታች ይዘግጣል ማለት ነው ስለዚህ ቅባቱና የጎድን ጥብሳችን በደንብ እንዲለያዩ ይረዳናል በደንብ ጥፍፍ ያለ ቆንጆ የሆነ የጎድን ጥብስ እናገኛለን ማለት ነው ወንፊቱን ስናደርግበት መጋገሪያ እቃችን ላይ ግን ፎይል ማድረጋችን መርሳት የለብንም ምክንያቱም ቅባቱ የመጋገሪያ እቃችን ሊያበላሽብን ይችላል ከስር በጣም ኃይለኛ እሳት ስለሚሆን ቅባቱ እዛ ላይ ይወርዳል ከዛ ይነዳል እዛው እቃችን ላይ መጋገሪያ እቃችን ያበላሽብናል መጋገሪያችን ያበላሽብናል ስለዚህ ከስር ፎይል አድርገን በኋላ ለማጽዳት ራሱ በጣም በቀላሉ እንድናጸዳ ይረዳናል ማለት ነው ስለዚህ በመታዩት መልኩ በሁለቱም በኩል ቀድም ያዘጋጀነውን ቅመማችንን እንቀባዋለን ማለት ነው ልክ እንደዚህ መጀመሪያ ከታች ቀባሁኝ እንዳያችሁኝ ከዛ አሁን ደግሞ ከላይ በደንብ አድርጌ እቀባዋለሁኝ እኔ ብሩሽ መጠቀም አልወድም በተለይ እንደነዚህ አይነት ነገሮች ሲሰራ በእጄ ንጹህ ስለሆነ እጃችንን ጠብ አድርገን በእጃችን በደንብ አድርገን ማሳጅ ያደረግን አንደኛ ምንድነው ይሄ ቅመሙ ራሱ በደንብ ወደ ውስጥ እንዲገባ ይረዳናል በደንብ ማሳጅ ስናደርገው በቃ እጃችን የመሰለም ነገር የለም ግን እጄ መጠቀም አልፈልግም ካላችሁ እንግዲህ ብሩሽ መጠቀም ትችላላችሁ ለ30 ደቂቃ የሚሆን ወደ ኦቨን አስገብቼው ነበር በ375 ዲግሪ ላይ ወደ ኦቨን አስገባሁትና ከ30 ደቂቃ በኋላ መልሼ አወጣሁኝ ከዛ አሁን ቀድም እንደነገርኳችሁ ባርቢኪው ሶሳችን አሁን እንቀባለን ማለት ነው በቃ ሬዲ ሲሆን ሲበቃው ባርቢኪው ሶሳችን አውጥተን እንቀባለን በመታየት መልኩ ልክ እንደዚህ በደንብ አድርጌ እቀባውና ከዛ እንደገና ኦቨንን ለኩሽዋለሁኝ በጣም ሃይ ላይ 500 ላይ አድርጌዋለሁኝ ልክ እንደዚህ ለ5 ደቂቃ የሚሆን ብቻ ነው በደንብ ቀላ እስኪል ድረስ አስገባዋለሁኝ መልሼ ማለት ነው ባርቢኪው ሶሳችንን ከቀባን በኋላ ከዛ በቃ ከ5 ደቂቃ በኋላ ይሄው ደርሷል እንደየፍላጎታችሁ የኔ ቤተሰብ እንግዲህ በደንብ ቀላ ሲል ነው የሚወዱት ስለዚህ እኛ እንደ ፍላጎታችን አድርገናል እናንተም እንደ ፍላጎታችሁ አድርጋችሁ ባርቢኪው ሶሳችሁን ከቀባችሁ በኋላ ለትንሽ ደቂቃ ማድረግ ትችላላችሁ በደንብ ከዚህ በላይ ማቅላት እንችላላችሁ ይሄ ግን ለኛ ፐርፌክት ነው በቃ ይሄን ይመስላል ማለት ነው እንግዲህ በመታየት መልኩ በጣም ቀላል የሆነ የጎድን ጥብሳችንን አዘጋጅተናል በመታየት መልኩ እንግዲህ የጎድን ጥብሳችን ደርሷል እናንተ ሳይድ ዲሽ የፈለጋችሁትን ነገር ማድረግ ትችላላችሁ እኔ ግን ሩዝ ሰርቼ ነበር እንደገና ደግሞ ብሮኮሊም እንዲሁ ሰርቼ ነበር ሰላጣ መስራት እንችላለን የተለያዩ ነገሮችን ሰርተን ከጎን በቃ ባርቢኪውባችንን የፈለጋችሁትን ጨማምራችሁ የጎድን ጥብሳችን በቃ ደርሷል በመታየት መልኩ ማለት ነው ይሄንን ይመስላል እንግዲህ ለዛሬ ይዤላችሁ የመጣሁት ስራ እንዴት እንደሚያምር እንግዲህ እንደምትመለከቱት ነው በጣም ቆንጆ የሆነ በጣም ቀላል የሆነ አሰራር ነው ስለተከታተላችሁኝ እስከ ቪዲዮ መጨረሻ ድረስ አብራችሁ ስለሆናችሁ እጅግ አድርጌ አመሰግናለሁ እግዚአብሔር ቢፈቅድና ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚህ ሰናበታችኋለሁ ሰላም ሁኑልኝ